ከያን ሙዚቃ ጀርባ ያሉ የኢሉሚናቲ ድብቅ ተልእኮዎች። ዓለምን በስውር እየመሯት ያሉት የምስጢር ማኅበራት ከመቼውም በላይ ተጠናክረው እጃቸውንም በሰው ልጅ ሁለንተናዊ መስተጋብር ላይ በስፋት አስገብተዋል። በአሁኑ ወቅት በአገራችን ልዩ የሆነ የቁጥጥር ስልቶችና መርቦችን ዘርግተዋል። በዚህ ቪዲዮ ስለ ምስጢር ማኅበራቱ ስልታዊ አሰራር፣ በኢትዮጵያ ላይ ስላላቸው ድብቅ ዓላማና ከያን አዲስ ሙዚቃ ጀርባ ያሉ እውነታዎችን በዝርዝር እንዳስሳለን። ቻናላችንን ላይክ፣ ሼር እና ሰብስክራይብ ማድረግ እስከ ፍጻሜው አብረውን ይቆዩ። ዓለማችን ላይ በርካታ የምስጢር ማኅበራት እንዳሉ ቢነገርም በዋናነት የሚታወቁትና በጉል የሚንቀሳቀሱት ግን ፍሪማሰን፣ ኢሉሚናቲ፣ የቢልድበርግ ቡድንና እስከሌንድ ቦንስ የሚባሉት ናቸው። ዝነኛና ተጽዕኖ ፈጣሪ የሚባሉት የፖለቲካውና የመዝናኛው ኢንዱስትሪ ታላላቅ ሰዎች የእነዚህ ማኅበራት አንቀሳቃሾች ሲሆኑ፣ የመዝናኛው ኢንዱስትሪ ሰዎች በኢሉሚናቲ፣ የፖለቲካው ዓለም ሰዎች ደግሞ በፍሪማሰንስና በቢልድስበርግ ማኅበራት ውስጥ የነቃ ተሳትፎ አላቸው ይባላል። ምስጢረኞቹ ዝነኞች ከአሜሪካ ፕሬዚዳንቶች መካከል ጆርጅ ዋሽንግተን፣ ሞንሮ አንድሪው፣ አንድሪው ጃክሰን፣ ጄምስ ጋሪፊልድ፣ ሃሪ ትሩማንና ሊንደን ጆንሰን ፍሪማሰን በተባሉ የምስጢር ቡድን ውስጥ አባል የነበሩ የተለያዩ እንቅስቃሴዎችንም ያደርጉ የነበሩ ግለሰቦች ናቸው። ዊንስተን ቸርችል፣ ሲሞን ቦሊቫን፣ ቶኒ ብሌየር፣ ያሲን አረፋትና ይስሐቅ ራቢንን የመሳሰሉ የሌሎች ሀገራት መሪዎችና ፖለቲከኞችም የዚህ ማኅበር አባላት እንደነበሩ ይነገራል። በመዝናኛው ኢንዱስትሪ ውስጥም ከነበሩት ሰዎች መካከል ሞዛርት፣ ቤትሆቨን፣ ዋልት ዲዝኒ፣ ሊዮናርዶ ዳቪንቺ፣ ዊሊያም ሼክስፒርና ሌሎችም ይገኙበታል። አሁንም በዚህ ማኅበር ውስጥ ታላላቅ የፖለቲካና የመዝናኛው ኢንዱስትሪ ሰዎች የነቃ ተሳትፎ እያደረጉ ቀጥለዋል። እንደ አውሮፓውያን አቆጣጠር በ1776 በደቡብ ምስራቅ ጀርመን በምትገኘው በቫሪያን የተባለች ቦታ እንደተመሠረተ የሚነገርለት ኢሉሚናቲ የተባለው ህቡ ማኅበር የጊዜው መነጋገሪያና የብዙ ታዋቂ ሰዎች መሰባሰቢያ ነበር። ራሳቸውን ዘኢንላይትንድ ዋንስ ወይንም የበራላቸው አድርገው የሚቆጥሩት ኢሉሚናቲዎች ዓለምን ለመቆጣጠር የሚያስችሏቸውን የተለያዩ ነገሮች ያደርጋሉ። ዓለምን ለመቆጣጠር የእያንዳንዱ ሰው አእምሮ መቆጣጠር ወይንም ማይንድ ኮንትሮል አስፈላጊ ነው ብሎ ያምናሉ። ለዚህም ሲባል ሙዚቃና ፊልሞችን ዋነኛ መሳሪያቸው አድርገው ይጠቀሙባቸዋል። በአብዛኛው የዚህ ምስጢራዊ ማኅበር አባላት በፊልሙና ሙዚቃው ኢንዱስትሪ የተሰማሩ ግለሰቦች ናቸው። አሊሺያ ኬዝ፣ አዴል፣ አንጀሊና ጆሊ፣ ቢዮንሴ ኖልስ፣ ቦብ ዲለን፣ ብሪትኒ ስፔርስ፣ ሲሊን ዲዮን፣ ክሪስ ብራውን፣ ኤሚኒየም፣ ጄዚ፣ ኬቲ ፔሪ፣ ጀስቲን ቢቨር፣ ሌዲ ጋጋና ሪያና በዋናነት የሚጠቀሱ የኢሉሚናቲ አባላት እንደሆኑ ይነገራል። የአሜሪካው ፕሬዚዳንት ባራክ ኦባማ፣ ሪያል ማድሪድ ኮከብ ተጫዋች ክሪስቲያኖ ሮናልዶ እና ቢሊዮነሩ ዋረን ቡፌት ሳይቀሩ የዚህ ማኅበር አባላት ስለመሆናቸው በስፋት ተነግሯል። ከላይ ስማቸውን ከጠቃቀስናቸው ዘፋኞች መካከል ሪያና፣ ኬቲ ፔሪ፣ ቢዮንሴ፣ ኤሚኒየም እና ጄዚ በሙዚቃዎቻቸውና በተለያዩ ቃለ ምልልሶች ወቅት ይህንን እውነት አረጋግጠዋል። If your ultimate goal is to be famous, then you're going to do a lot to get there, like sign your name in blood in a contract with the devil. I kind of sang about, you know, what was going on in my life at 15, and that's how I got introduced to the music industry. I swear I wanted to be like the Amy Grant of music. Yeah. But it didn't work out, and so I sold my soul to the devil. Well, needless to say, sold my soul. You don't get this right now. I swear to Lucifer, I'm gonna, you know, I get a little bit mad. I sold my soul to the devil. Why is your hand over your eye? Because I'm a devil worshiper. What are you talking about? All right, well, I have tickets to see the devil worshiper. Roman is a crazy boy who lives in me. I met the devil in God's country. ይህንን ሁሉ ያልነው ያለ ምክንያት አይደለም። ዛሬ ላይ የኢትዮጵያ ሙዚቃ ኢንዱስትሪ በኢሉሚናቲ ቁጥጥር ስር እየወደቀ በመሆኑ እንጂ። በአሁኑ ሰዓት በዓለም ላይ የተስፋፋ የሄደው በሙዚቃ ሰይጣንን የማስመለክ ስልት በሀገራችንም ተግባራዊ ለማድረግ ከፍተኛ በጀት በምስጢር ማኅበራቱ ተመድቦለት በርካታ ስራዎች የተሰሩ መሆኑ ጋድ እየወጣ ይገኛል። ከቅርብ ጊዜ ወዲህ በኢትዮጵያ በማወቅም ሆነ ባለማወቅ ነፍሳቸውን ለሰይጣን የሸጡና የሰይጣንን አገልጋይ ዘማሪ የሆኑ
ትውልዱን እያሳቱ የሚገኙ የሙዚቃ ሰዎች ብቅ ብቅ እያሉ ይገኛሉ። ዋነኛ ዓላማቸው እነዚህን ከባህልና ከማንነት ያፈነገጡ ሙዚቃዎች ደጋግመን ባየንና በሰማን ቁጥር ነብሳችንን እያስኮንናትና ለአጋንንቱ ዓለም ተገዢ የሆነን እንድንሄድ ለማድረግ ነው። ዛሬ የጃኖ ባንድ አባል የነበረችው ሔዋን ገብረወልድ አዲስ የሙዚቃ ስራ እንዴት ከአጋንንቱ ዓለም ጋር የተሳሰረ እንደሆነና በዚህ የሙዚቃ ክሊፕ ላይ ስለተመለከትናቸው የሰይጣን አምልኮቶች ዝርዝር ጉዳይ ከመግባታችን በፊት ኢሉሚናቲ በኢትዮጵያ ላይ እየከወናቸው ያሉ ሴራዎችንና ዓላማቸው ምን እንደሆነ ልነግራችሁ ወደናለኝ። ምክንያቱም በአሁኑ ወቅት በአገራችን ስለ ኢሉሚናቲ ማውራት ከዓመት በፊት ከነበረው ሁኔታ እንኳ በእጅጉ ቢቀየርም አሁንም ስለ ኢሉሚናቲ ምንነት የጠራ ወይንም በነባራዊ የዓለም ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ መድረክ ዙሪያ ያለውን ወይንም የሌለውን ሚና በቅጡ መረዳት ላይ አልደረስንም ብለን ስለምናምን ነው። ለመሆኑ ኢሉሚናቲ በኢትዮጵያ ያለው ዓላማ ምን ይመስላል? ኢትዮጵያ ላይ እየሆነ ያለውስ ምንድን ነው? ባለፉት 10 ዓመታት ያለቃቸውን ግብ ለማሳካት የሚስጥር ማህበራቶቹ አባላት የሆኑ ብዙ ባለሀብቶች፣ ባለሥልጣናትና ዘፋኞች ይህችን ቅድስት አገር በድብቅ በይፋም ጎብኝተዋል። ይህ እየሆነ ያለው ዓለማችን በተፈጥሮ መንገድ ትጠፋለች ተብሎ ስለሚታመን ሲሆን፣ ሆኖም ከዚህ የተፈጥሮም ሆነ ሰው ሰራሽ አደጋ ይተርፋሉ ተብለው ከሚገመቱት ሀገራት ኢትዮጵያ ግንባር ቀደማ በመሆኗ ነው። ታዲያ ይህንን የተረዱ ታዋቂና ተጽዕኖ ፈጣሪ ግለሰቦች ወደዚች ሀገር መሯሯጥና ቦታ መያዝ አማራጭ የሌለው ተግባራቸው አድርገውታል። የተለያዩ ባለሀብቶች በኢንቨስትመንት ሰበብ አስቀድመው መሸሻ ቦታቸውን እያዘጋጁ ነው። ኢትዮጵያ እንደምታሳዝን ነገር ግን እንደምትመቻቸው በመግለጽ ኢንቨስት እናድርግ በሚል ሰበብ ቦታ ቦታቸውን ይዘዋል። የተለያዩ ባለስልጣናት ሀገሪቱ የማትወጣበት ዕዳ ውስጥ ዘፍቀዋታል። ነገ ችግር ቢፈጠር እጇን ጠምዝዘው ለመጠቀም አያመነቱም። የባሰው ነገር ደግሞ የቴክኖሎጂ ከተማን በጣና ዳርቻ በአባይ ወንዝ አጠገብ እንገንባ ብለው ከተማ ሰርተው መጠው ሊሰፍሩ ማሰባቸው አይን ያወጣ ድርቅናና ድፍረታቸውን ያሳያል። አንድ ሰሞን የሚዲያው መነጋገሪያ የሆነው ዋካንዳን በጎጃም ውስጥ እንሰራለን፣ አባይ ዳር ከተማ እንገነባለን ማለታቸውን የሰማ የአገሬ ሰው አሃ፣ ስንት የአፍሪካ ሀገራት እያሉ አባይ ዳር አምጦ ምን አስቀመጣቸው? እኛ ገና ከግብርና አልወጣንም። የቴክኖሎጂ ከተማ ምን ሊፈይድልን? በል በመጣበት ተመለስ፣ ልትረዳን ከፈለክ ትራክተርና ማዳበሪያ ላክልን በማለት አሳፍረው መልሰውታል። ዓላማቸው በቅድስቲቱ ሀገር ተጠልለው የተፈጥሮም ሆነ ሰው ሰራሽ አደጋ መትረፍ ብቻ አይደለም። ምክንያቱም በሁሉም አማኞቻቸው ዘንድ ኢትዮጵያ ከዓለም በተለየ መልኩ ለረጅም ሺህ ዓመታት ፈጣሪዋን አጥብቃ የቆየችና ስታመልክ የኖረች ሀገርና ታላላቅ ምስጢሮችን የያዘች ትልቅ ሀገር በመሆኗ ነው። ከእነዚህ ምስጢራት መካከል ፈጣሪ ከአዳም ነጥቆ በክሩቤልና ሱራፌል ነበልባለ እሳት የሚያስቀምጠው የሕይወት ዛፍ አንዱ ነው። የሕይወት ዛፍ አዳም ከፈጣሪ ትእዛዝ በወጣ ጊዜ የተነጠቀው ዘላለማዊ ሕይወትን የሚሰጥ ሞትን የሚያስቀር ዛፍ ሲሆን የሕይወት ዛፍ በጣና ኢትዮጵያ መገኘቱን እኛ ከምናውቀው በላይ ጠንቅቆ የሚያውቀው ዳቢሎስ የሕይወት ዛፍ መገኛ የሆነችውን ኢትዮጵያ በመቆጣጠር ለሰው ልጅ ዘላለማዊ ሕይወት በመስጠት ተከታዮቹ ለእሱ የተገዙና ለእሱ እየሰገዱ እንዲኖሩ ለማድረግ አጥብቆ ይሻል። ያ ብቻም ሳይሆን በመጨረሻው የዓለም ፍጻሜ ውጊያ አርማጌዲዮን ፈጣሪን ረድቶ መላ ፍጥሩን ለመግዛት ያልማል። ትላንትም ታላቅ ስልጣኑን አሳጦ ወደ ሲኦል እሳት ያስጣለው ይህ ስልጣን ወዳድነቱና የፈጣሪን ቦታ መሻቱ ዛሬም አልለቀቀውም። በመላው ዓለም ያሉ አማኝ ህዝቦችን በስልጣኔ ስም በተለያዩ ሴራዎች ከሃይማኖት አስተምሮ እያራቀ የአማኝ የሆኑ ዘንድ ብዙ ተግቷል፣ በብዙም ተሳክቶለታል። ታዲያ በመላው ዓለም ማፍረክረክ የቻለውን ሃይማኖት በኢትዮጵያ ብቻ ማሳካት አልቻለም። የሕይወት ዛፍ በምትገኝበት ብሎም የመጨረሻ ውጊያ አርማጌዶን በሚካሄድባት ኢትዮጵያ ሃይማኖትና ሃይማኖተኞችን እያሉ ፈጽሞ ልሜን ማሳካት አልችልም የሚለው ሳጥናኤል ኢትዮጵያን ዋና ጎሌ ናት ብሎ ከተነሳ ረዘም ያሉ ዓመታት ተቆጥረዋል። በኢትዮጵያ ሃይማኖትን ለማፍረክረክና ህዝቡን እንደ ሌላው የዓለም ህዝብ ኢአማኝና የእሱ ተከታይ ለማድረግ በግብረ አበሮቹ ኢሉሚናቲዎች አማካኝነት እቅድ አቅዶ ነድፎ በመስራት ላይ ይገኛል። ይህም ኢትዮጵያን በኢትዮጵያውያን የማፍረከረክ እቅድ ሲሆን ኢትዮጵያውያን ከጥንት ጀምሮ ሊያፍረከርኳቸው የመጡትን ጠላቶች ሁሉ በመመከትና በመደምሰስ
ፍጹም መሆናቸውን የተረዱት እኒህ የሳጥናኤል ዓላማ አስፈጻሚዎች ኢትዮጵያን በራሷ ልጆች ወይንም ባንዳዎች ለማፍረክረክ ወስነው ወደ ተግባር ገብተዋል። እነዚህ ሰዎች ሙዚቃውን፣ ፊልሙን፣ ባንክ ቤቱን፣ ስፖርቱን፣ ፖለቲካውንና ወዘተ የተቆጣጠሩት ሲሆን የኢትዮጵያን ሴቶችን በነደፉት የተለያዩ የሥራ ስልቶች በመሸርሸር በሴጣኒዝም ሃይማኖት ሴቶች መተካት ማለትም ግብረ ሶዶማዊነት፣ ልቅነት፣ ራስ ወዳድነት፣ ገንዘብና ዝና ወዳድነትን በማስፋፋት ትውልዱን ከሀገሩ ሴቶች ይልቅ በምዕራባውያኑ ልቅ ባህል ይሳብ ዘንድ ስልጠናውን በሰጧቸው የተለያዩ አባሎቻቸው በኩል ከፍተኛ በሆነ የትውልዱን አእምሮ በማጥበብ ሥራ ላይ ይገኛሉ። ከዚህም በተጨማሪ ሀገሪቱ ያሉ ሃይማኖትና ሃይማኖተኞችን በተቻለ ሁሉ ማፍረክረክና ኢአማኝ ማድረግ ለዚህም ማሳያ በሀገራችን ብዛት ያላቸውን ገዳማት፣ ቤተ ክርስቲያናትና መስጊዶችን በረቀቀ ሴራ በየቀኑ እየወደሙ እንደሚገኙ ልብ ማለት ያስፈልጋለኝ። ከቅርብ ዓመታት ወዲህ በርከት ያሉ የሃይማኖት አባቶች በጅምላ እየተረሸኑ ነው። በየጊዜው እንደ ቀልድ ከባባድ እሳቶች እየተነሱ ገዳማት፣ አድባራትና ታላላቅ ቦታዎች እንዲወድሙ እየተደረገ ይገኛለኝ። በቀጣይ ደግሞ የለየለት ሃይማኖታዊ ግጭት አስነስቶ ተቋማቱን ለማፍረክረክ እየተሰራ ይገኛል። ጠንካራ ሀገራዊ ፍቅርና ስሜት ያለው ትውልድ እንዳይፈጠር ከስር ከስር መስራት፣ ሀገር ወዳዱን ማህበረሰብ መረሸን፣ መጨፍጨፍ፣ ማዳከም። ስለ ሀገራችን ያገባናል፣ ባህልና እሴቶቻችን አይሸርሸሩ የሚል ጠንካራ ማህበራዊ መሰረት ያላቸውን ህዝቦች የመጨፍጨፍ ስራ በብዛት እየተከናወነ ይገኛል። በሲአይኤ በኩል ባሰለጠኗቸው አክቲቪስት ኢትዮጵያን አማካኝነት እኒህን ሀገር ወዳድ ህዝቦች የተለያየ ስም በመስጠት ለማመን በሚከብድ ቁጥር በሌላው ህዝብ ይጨፈጨፉ ዘንድ የሴራ ሴራቸውን እየሰሩ ይገኛሉ። ከሰሜን እስከ ደቡብ በብሔርና ፖለቲካ ግጭት ስም በሺዎች የሚቆጠሩ ሀገር ወዳድ ማህበረሰቦች የጅምላ ጭፍጨፋ የሚደረግባቸው መንግስት አቅም አጥቶ ሳይሆን ስውር ዓላማቸውን በማስፈጸም ላይ ስለሆነ ነው። በዛሬው መሰናዷችን የአሳፋሪዋን ድምፃዊት ሔዋን ሙዚቃ መነሻ አድርገን ስለ ሙዚቃው ከማውራታችን በፊት ስለ ድብቅ ዓላማው ለማስገንዘብ ይህንን ለመግቢያነት ያክል አለን። በቀጣዩ ቪዲዮ የሔዋንን አዲስ ሙዚቃና ሰይጣናዊ ምልክቶች፣ በሀገራችን የመዝናኛው ኢንዱስትሪ ያሉ አስመላኪዎችን ዝርዝር፣ የኢሉሚናቲ ድብቅ ግብ በኢትዮጵያ ላይ ስላለው እቅድና እየተፈጸሙ ስላሉ በሴራ የተተበተቡና ፍጹም ሰይጣናዊ ተግባራት በዝርዝር ይዘን እንመለሳለን። ለዛሬ ጨረስን። ቸር ይግጠመን።